Tesson in a nugget. C'est que j'ai dit Salam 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 Belina. ወደዛሬው ፕሮግራማችን እንሄዳለን በሁለት ከፍለን ለመሄድን ሞክራለን መጀመሪያ ላይ እግዚአብሔር ባንተ ልብ ውስጥ ያስቀመጠውን ጥቂት ነገር ካካፈልከን በኋላ አንዳንድ ነገሮችን ደግሞ ከናንተ ቀድማችሁን ካላችሁት እግዚአብሔር በህይወታችሁ የተለያዩ ነገሮችን ካሳያችሁ ለነማር ስለሚገባን በተለያዩ ነገሮች ላይ አብረን እንቆያለን ፓስተር እና ከልብ ያመሰግናለሁ ፈቃደኛ ሆነ በመገኘት የደድር ስለሰጣችሁኝ አንተንም ኦዲየንስህንም አመሰግናለሁ እግዚአብሔር ይባርካችሁ አሜን አሜን ለጌታ ክብር ይሁን እንግዲህ እና ያልካልን ለምን እንደው ጸልይህልን ፕሮግራማችን እንድንጀምር አትረዳን እሺ ምን ችግር አለሽ እግዚአብሔር አምላካችንና አባታችን ሆይ እጅግ በጣም አድርገን እናመሰግናለን ይሄን ቀን ደግሞ በዚህ በአሜሪካ ነገር ላለን ጠዋት በአውሮፓ ላሉ ደግሞ ምሽት በኢትዮጵያም እንደዚሁ ሀገራችን ልዩ ልዩ ክፍለ ዓለማት እንደ ሰዓቱ አቆጣጠር ሁሉም በጤና ውሎ የገባም ለአዲሱ ቀን ስራ ተዘጋጅቶ የተሰማራም ሁሉም በያለበት በአንተ ጥበቃ ውስጥ ስላለ አይኖች ሁሉ ስለሚመለከቱ ልቦ በአንድ ዘንድ ፍጹም የሆነውን ታጸና ዘንድ ሁሉንም ባለበት ስለምታይ ለሁሉም ምግቡን በጊዜው ስለምትሰጥ ስለምትጠብቅና ስለምትረዳ ስለ ምሕረትህና ይቅርታህም ስለ ቸርነትህም ሁሉ በስምህ ክብርን ምስጋናን አድናቆትና ውዳሴን እንሰጣለን ስምህ የተመሰገነ ይሁን አሜን እግዚአብሔር አምላካችንና አባታችን ሆይ ጊዜው በአንድነት በአካል መሰብሰብ የማያስችል ጊዜ ከመሆኑ የተነሳ ከሀገር ሀገር ጉዞ ማድረግ የማያስችል ጊዜ ከመሆኑ የተነሳ የተበታተንን በመሰለን ጊዜና ሁኔታ ውስጥ የመጣው ይሄ የቴክኖሎጂ እውቀት እና መሳሪያ
እንዴት ባለ ስትራቴጂክ በሆነ ታይም ጊዜ ውስጥ እንደደረሰልን ስናስብ ይህም ያንተ ቸርነት ውጤት ነውና አሜን። ለሰዎች ከትልቁና ከብዙ እንደ ውቅያኖስ ከሆነ እውቀትህ ትንሽ ብትሰጥ እንዲህ የመሰለ ከዓለም ጫፍ እስከ ጫፍ የሚያገናኝ ቴክኖሎጂ ተፈጥሮ ጌታ ሆይ በዚህ ጊዜ ሊደርስ ይችል የነበረውን መለያየትና ጨርሶ የአለመገናኘት አደጋ እንዲህ ባለው ሁኔታ ተለወጠ። አሜን። ይህን ቴክኖሎጂ ለጥፋትና ለክፉ ነገር የሚጠቀሙበት እንዳሉ ሁሉ እንዲህም ላለ መልካም ነገር ለመንግስት ስራ ስለጠቀመ ይህም ከአንተ ስለሆነ እናመሰግንሃለን። አሜን። ጌታ ሆይ ጊዜያችንን ሰጥተን ሀሳባችንን ሰብስበን በአግባቡ እንድንጠቀምበት ደግሞ አንተ እርዳን። አሜን። ዛሬ የሚኖረን ጊዜ ባርክ። ንግግራችን በጨው የተቀመመ በጸጋ የሆነ ለሚሰሙት ጸጋን የሚሰጥ የሚጠቅምና የሚያንጽ እንዲሆን አንደበታችንንም የልባችንንም ሀሳብ እንድትቆጣጠር ከአንተ የሆነውን የወቅቱን አጀንዳህን ጌታ ሆይ የጊዜውን ቃል እንድንናገር አሜን። ንግግር ደግሞ ጌታ ሆይ ቤትህ እንዲሰራ አሜን፣ እንዲጸና ወንጌል አንተም እንዲደርስ የሰሙ በሕይወታቸው እንዲታነጹ እንዲቀደሱ ቃል እውነት ነው አልቀድሳቸው ተብሎ የተጻፈው ቃል እንዲፈጸም አሜን። ምንም እንድትረዳኝ በመካከላችን ያለውንም ወንድሜን ፓስተር ታደሰንም እንድትረዳው አሜን። ያሉበት በአውሮፓም በኢትዮጵያም በመላው ዓለም ያሉ አድማጮችና ተከታዮች ሁሉ ተከታታዮች ሁሉ ይህ ጊዜ በረከት ጊዜ እንዲሆንላቸው አሜን። ክፉ በስምህ እንዲታሰር፣ ድምፁ በትክክል እንዳይተላለፍ፣ መልእክቱ በትክክል እንዳይተላለፍ፣ በማናቸውም መንገድ ክልከላ የሚያደርገው ክፉ በስምህ እንዲታሰር አሜን። ከለከልን ተቃወምን ክፉን፣ መልካምነትህ ግን እንዳይጎድል ሰማይ በላያችን እንዲከፈት አሜን። አችን ሆይ ሰዓቱን ጊዜውን አሳልፈን ሰጠን። ኃጢአት በደል መተላለፍ እና ድካም ሆኖ በእኛ ዘንድ የታየ የተቆጠረ በክርስቶስ ደም እንዲታጠብ በክርስቶስ ስራ ይቅር እንድትለን አሜን እናለን። ስምህ ስለሁሉ የተባረከ ይሁን። እንወድሃለን፣ እንገዛልሃለን። አንተ ለዘላለም ግዛን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። አሜን አሜን። ጌታ ይባርክ ፓስተር። እንግዲህ ወገኖች ይሄ ስርጭት በቀጥታ በዩቲዩብ እና በፌስቡክ እየተላለፈ ነው ያለው። ስለዚህ ፌስቡክ እና ዩቲዩብ ላይ ያላችሁ ወገኖቻችን፣ ሌሎችም ቅዱሳን አብረውን ገብተው ይህንን መልእክት መስማት እንዲችሉ በእግዚአብሔር ቃል እንዲመከሩ ቀድመውን ካሉ የእምነት አባቶቻችን በአንድም በሌላም መንገድ በሕይወታችን ለተሰራው የጌታ ስራ በጎ ተጽዕኖ ካደረጉ ወገኖች መማር እንዲችሉ እንድትረዷቸው በጌታ ፍቅር እጠይቃችኋለሁ። እንግዲህ ፓስተር ለአንተ ጥቂት ጊዜ ልስጥህ እና እንደው የእግዚአብሔርን ቃል ካካፈልከን በኋላ በዛ ላይ ቆሜ ደግሞ አንዳንድ ነገሮችን አነሳለሁ። ጊዜው ክርስትናን በትክክል መኖር እጅግ በጣም ከባድ ሆኖ የሚታይበት ነው እና የእግዚአብሔር ቃል ሁኔታዎች ምቹ ባልሆኑበት ጊዜ እንዴት እንድንኖር ይለናል? ምንድን ነው ዛሬ ለእግዚአብሔር ሕዝብ የምታቀብለው? በያላችሁበት የጌታ ሰላም ይሁን ለሁላችሁም። እንዳላችሁ አካባቢ እንዳልኩት አስቀድሜ አንዳንዶቻችሁ ምሽት ጨለማ ውስጥ አላችሁ፣ አንዳንዶቻችሁ ደግሞ ቀን፣ በእኛ በምዕራቡ ደግሞ ያው ጠዋት ነው። እንደ ጊዜያቸው ሁኔታ እንዳመችነቱ እንግዲህ ተቀምጠን እንድንወያይም እያገለገልን እንድንገለገል እግዚአብሔር ድል ስለሰጠን ስሙን እንባርካለን። ደግሜ ስላገኘው ድልም በጣም አድርጌ እግዚአብሔርን አመሰግነዋለሁ። እንግዲህ ዋናው ነገር የሚመስለኝ እና የመጨረሻ እስትንፋሴ ቢሆን ምን ማለት ነው? በተለያዩ ዓለማት ሞት የሚፈረድባቸው ሰዎች ወይም ደግሞ በራሳቸውም ደግሞ ጊዜያቸውን ጨርሰው የሚያንቀላፉ ሰዎች የመጨረሻ ቃል የምትናገረው አለ ሆይ የሚባሉ አሉ እና
እውነት ነው። ለዚህ አይነት ጥያቄ ብትጠየቅና ዛሬ መጨረሻ አስተንፋሴ ቢሆን የምናገረው ወይም የምጠቅሰው ጥቅስ አለኝ። ኤፌሶን ምዕራፍ 5 ቁጥር 1 ነው። ኤፌሶን 5 ቁጥር 1 ነው፣ እንዲህ ይላል በጌታ ስም፣ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ የሚል ነው። አሜን። እንግዲህ እንደተወደዱ ልጆች ማለት ምን ማለት ነው? መወደዳችሁ ገብቷችሁ ከሆነ እንደተወደዳችሁ ግልጽ ሆኖላችሁ ከሆነ እግዚአብሔር ከልቡ ካንጀቱ አጥብቁ የእውነቱን ተጨባጭና ተግባራዊ በሆነ ሁኔታ በጥልቀት እንደወደዳችሁ መውደዱንም አንድ ልጁን ኢየሱስ ክርስቶስን ስለናንተ መዳን ከአምላካችሁ ጋር እንድትታረቁ በገነት አያቶቻችሁ በሰሩት በደል ምክንያት በእናንተና በእግዚአብሔር መካከል ተቋርጦ የቆየውን ግንኙነት ለመቀጠል ወደ ነበረበት ቦታ ለመመለስ እግዚአብሔር አስቦበት ስራዬ ብሎ ነገሬ ብሎ ትልቅ ተግባሬ ነው ብሎ ልጁን ኢየሱስ ክርስቶስን በእናንተ መልክ በእናንተ ባህሪ በእናንተ ጫማ ወደ ምድር አውርዶ ይሄ የሚወደው ልጁ ደግሞ በሰራቸው እጆች መከራ እንዲቀበል በሚስማር በጅራፍ እንዲተለተል ሰውነቱ ፈቅዶ ኤሎሄ ኤሎሄ ላማ ሰበቅታኒ አምላኬ አባቴ ለምን ተውከኝ ብሎ ሲል ፊቱን አዙሮ አልተውኩህም፣ ግን ይህን ጽዋ መጠጣት አለብህ፣ በዓላማ ነው የላኩህና ዓላማህን ፈጽመህ መምጣት አለብህ ብሎ እስኪጨክንበት ድረስ ልጁን አሳልፎ እንደሰጣችሁ በዚህ በልጁ ሞት በትንሣኤው በጌትነቱ አምናችሁ ወደ ልጅነት ክብርና ከፍታ እንድትወጡ ከዓለም ከሰይጣን ባርነት ቀንበር ጨለማ ወጥታችሁ በሚደነቅ ብርሃን ውስጥ እንድትኖሩ ለዘላለም እግዚአብሔር እንደወደደ እንደፈቀደና ይህንንም እንዳደረገ በእርግጥ ገብቷችሁ ከሆነ ይሄንን ተረድታችሁ ከሆነ አውቃችሁ ከሆነ እንግዲህ ምንድን ነው ማድረግ ያለባችሁ? እግዚአብሔርን የምትከተሉ ሆኖ አሜን። እንደተወደዱ ልጆች መወደዳችሁ በዚህ መልኩ ገብቷችሁ ከሆነ ክርስትና ዝም ብሎ ሃይማኖት ካልሆነባችሁ ድሮ እዚያኛው ሃይማኖት ጎራ ውስጥ ነበርኩ፣ አሁን እዚህኛው ሆኛለሁ፣ ድሮ ዘፈን ዘፍን ነበር፣ አሁን መዝሙር ዘምራለሁ፣ ድሮ ለሚያስፈልገኝ ነገር ራሴ ወይም በሰዎች ወይም በቴክኒክ ወይም በሆነ ነገር ለማስፈጸም ሞክር ነበር፣ አሁን ግን የጸሎት ሰው ሆኛለሁ፣ ጸልዬ ከእግዚአብሔር ነው የምጠይቀው። አሜን። ወደ እሑድ ወደ ስቴዲየም ወይም ወደ ጨዋታ ቦታ ወደ ሆነ ነገር እሄድ ነበር ወይ ተኝቼ ውል ነበር፣ አሁን እሑድ ሲመጣ ጸሎት ቤት ነው የሚሄደው። አሜን። ድሮ ጓደኞቼ አለማያኖች፣ ዘፋኞች፣ ጠጪዎች ነበሩ፣ አሁን ደግሞ ጓደኞቼ ክርስቲያኖች፣ አማኞች ናቸው። ይሄ ከሆነ ክርስትናችሁ እንደተወደዳችሁ አልገባችሁም ማለት ነው። አልገባችሁም ማለት ነው። እንደሱ አይደለም ክርስትናችሁ። የሰፈር ለውጥ አይደለም። አሜን። የጓደኛ ለውጥ አይደለም። አሜን። የኢንተርቴንመንት ወይም እሑድ እሑድ የት እንደምታሳልፉ በምን እንደምትደሰቱ ድሮ የነበረው ከአሁኑ የተለየ ነው የሚል ለውጡ እሱ አይደለም። ለውጡ የካምፕ ለውጥ አይደለም። ድሮ እንደዚህ ሃይማኖት ውስጥ ከእነዚህ ማህበረሰብ ውስጥ ነበርኩ አሁን እንደዚህ የሚል አይደለም። ለውጡ ከገሃነም ከሲኦል ከዘላለም ፍርድና እሳት አውጥቶ በገነት በመንግስቱ በብርሃን መንግስቱ ለዘላለም እንድትኖሩ እግዚአብሔር በልጁ በኢየሱስ ክርስቶስ አወጣችሁ ነው። አሜን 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 አሜን። ለውጡ ከጨለማ ድቅድቅ ጨለማ አስፈሪ ከሆነ የዘላለም ከሆነ ጨርሶ ከማይበራ ጨርሶ ከማይነ
የዘላለም ጨለማ አውጥቶ ወደ ዘላለም ብርሃን ነው ያሻገራችሁ። አሜን። ለውጡ ከሰይጣን ያውን ከጨካኝ ጌታ ስር ባሪያ ሆናችሁ ከምትቀጠቀጡበት የዛር የውቃቢ የባዕድ አምልኮ ቀንበር ስር ከምትማቀቁበት በኃጢአት እናንተ ራሳችሁ ፈልጋችሁ ወዳችሁ በምታደርጉት ኃጢአትና ኃጢአት በሚያስከትለው መዘዝና ጦስ ታስራችሁ ተይዛችሁ ከምትኖሩበት የጭንቀት ዓለም የስቃይ ዓለም እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ያለፈ ኃጢአትና ድካማችሁን ይቅር ብሎ ወደ ደስታና ወደ ሰላም ወደ ፍስሐና ወደ ነጻነት ዓለም ነው ያሻገራችሁ። አሜን። ድሮ የምታዩት ኦብጀክት ያስደነግጣችሁ ነበር። ማታ የምታዩት ቅዠትና ህልም ያስጨንቃችሁ ነበር። ሰይጣን ያስጨንቃችሁ ነበር። በሽታ ያስጨንቃችሁ ነበር። ሞት ያስጨንቃችሁ ነበር። ገና ለገና ሞት አለው በሚል ከሞት በኋላ ደግሞ የት ነው የምገባው የት ነው የምኖረው በሚል ትጨነቁ ነበር። አሁን ያንን ሁሉ ጭንቀት አስወግዶ በሰላም ዓለም በሰላም አየር አስደስቶ እያኖራችሁ ነው። አሜን። ልዩነቱ ይሄን ያህል ነው። የሃይማኖት ለውጥ አይደለም፣ የካምፕ ለውጥ አይደለም፣ የጓደኞች ለውጥ አይደለም፣ የቋንቋ ለውጥም አይደለም። ነገሩ የአገር ለውጥ፣ ነገሩ የህይወት ለውጥ፣ የልብ ለውጥ፣ የዴስቲኒ ለውጥ፣ የኢተርኒቲ ለውጥ። አሜን። በማያምን በአንዱ በልጁ በኢየሱስ ክርስቶስ በማያምን ሰው ተፈርዶበታል። ወደፊት ይፈረድበታል ብቻ ሳይሆን የወደፊቱን የዘላለሙን የገሃነም እሳት ፍርድ በምድር እያለ ይለማመደዋል። እውነት ነው። ከተባለበት ከተባለለት ከዚህ አስከፊ ህይወት አንዳንዶቻችሁ እኔ ከምናገረው በላይ በዓለም የኖራችሁት ጎምዛዛና መራራ ኑሮ ታውቁታላችሁ፣ መናገር ትችላላችሁ። እንዴት እያንዳንዱን ቀን በጭንቀት በሐሳር ታሳልፉ እንደነበር በብስጭት በንዴት በቁጭት ታሳርፉ እንደነበር በመጠጥ በእጽ ከትንባሆ ከሲጃራ ጀምሮ በቀላሉ ከምንለማመደው ጀምሮ እስከ ከፍተኛው ድረስ የደረሳችሁ አላችሁ። እውነት ነው። ራሳችሁን የጠላችሁ ምናልባት አት ሳም ፖይንት ራሳችሁን ለማጥፋት ሱሳይድ ለመፈጸም እንኳን የቃጣችሁ የሞከራችሁ ትኖራላችሁ። አንዳንዶቻችሁ ገመድ ባንገታችሁ ከታችሁ ወይ እግዚአብሔር በልዩ ተአምር አስጥሏችኋል ወይ ሰዎች ደርሰው አስጥለዋችኋል። አንዳንዶቻችሁ መኪና ጎማ ስር ለመግባት ሞክራችሁ አስጥሏችኋል። አንዳንዶቻችሁ መራራና መርዝ የሆነ ገዳ የሆነ ኬሚካል ለመጠጣት አዘጋጅታችሁ አስጥሏችኋል። እግዚአብሔር ብዙ አይነት አስከፊ አስፈሪ ሞትና አደጋ አስጥሎ በህይወት ያኖራችሁና መዳን የሚባል እድል የሰጣችሁ ይህንን ብርሃን ማየት የሚባል እድል የሰጣችሁ የእግዚአብሔር ልጅ የመባል ስልጣንና ክብር ያቀዳጃችሁ ከዚያ በኋላ የድሮን ህይወታችሁን የድሮን ማንነታችሁና የአሁኑ ስታነጻጽሩት ወይኔ ምን ሆን ነበር በዚያው ጨለማ እያለሁ ብቀጥል ኖሮ። እግዚአብሔር አምላኬ ሆይ ተመስገን፣ ይህን ብርሃን ሳላይ ይህን ህይወት ሳልቀምስ እንኳን አልሞትኩ። እንኳን ከሞትኩ በኋላ ለሰይጣንና ለመላእክቱ ወደ ተዘጋጀ የዘላለም ሞትና ጨለማና እሳት ፍርድ አልገባሁ አምላኬ ተመስገን እስከ ማለት በመዳናችሁ የምትደነቁ አላችሁ፣ በጣም እርግጠኛ ነኝ። እውነት ነው። ሁሉም ሰው ዝም ብሎ ክርስትናን እንደ ሃይማኖት ቆጥሮ እንዲሁ በደመ ነፍስ የሚመላለስበት እንዳልሆነ አውቃለሁ። በጣም የገባቸው በጣም የተረዱ የድሮ ህይወታቸው የሚዘገንናቸው ወደፊት ከሞት በኋላ ያለው ህይወት ደግሞ የበለጠ የሚዘገንናቸው ሰዎች እንዳሉና መዳናቸው የሚያስደንቃቸው ሰዎች እንዳሉ ደግሞ አውቃለሁ። እኔ አንዱ ነኝ። እናንተ ከሰማዮቹ ብዙዎቻችሁ እንደሆናችሁ አምናለሁ። እንግዲህ ይሄን ያህል የሚገርማችሁ ከሆነ እንዲህ የምትደነቁበት ከሆነ ምን ሃሌሉያ አሜን። ወገኖቼም ፓስተር ቴክኒክ ችግር ገጥሞታል፣ ተመልሶ ይገባል። እግዚአብሔር አይናችንን ይክፈት። በእውነት በምንሰማው በዚህ የእግዚአብሔር ቃል እውነት የምንኖር እንሆን ዘንድ ጌታ እኔና እናንተን አይናችንን ይክፈትልን።
ከየት እንደተነሳን ወዴት እየሄድን እንዳለን ጌታ ከየት አንስቶ የት እንዳደረሰን የምናይ ያንንም ተረድተን በዛው ውስጥ የምንኖር እንሆን ዘንድ ጌታ አይናችንን ይክፈት። ለካ የተጠራንለት ክብር የሚጠብቀን ክብር ከየት እንደተነሳን እያየን ብንራመደው ውርደትን ሳይሆን ሕይወትን የዘላለምን ሕይወት በምድር ላይ ደግሞ እግዚአብሔርን የማወቅ ውጤት የሆነ ፍሬ እያፈራን እንድንኖር የተጠራነን እኔናን። በፍሬ ዓለምን የምንኮንን በፍሬ እግዚአብሔርን ከፍ የምናደርግ መኖራችን የዓለም ጨው የምድር ብርሃን እንጂ ሌላ መሆንን የማይጨምር ያ ነው ጥሪያችን። ብዙ ጊዜ የሰው ልጅ ውድቀቱ የሚጀምረው ከየት እንደተነሳ ሲዘነጋን ጌታ ከየት አነሳኝ ከየት ተነስቼ የደረስኩኝ ይሄ ጌታ ከየት እንዳነሳኝ ማውቀ ከሆነ ከእንግዲህ በኋላ እንዴት ነው ከርሱ ጋር መኖር ያለብኝ የሚለውን ማየት ሲያቀተው ነው ሰው ውድቀቱ የሚጀምር። ከዚህ ውድቀት ለመዳን ጌታ ከየት አነሳኝ የት አደረሰኝ ነገስ ምንድነው የሚጠብቀኝ የሚለውን አጥርቶ ማየት ይተበቀብናል። ወገኖች የተጠራንለት ክብር እንዲህ በተናንሽ ነገሮች በማይረቡ ነገሮች በአላፊ ነገሮች በጊዜያዊ ነገሮች የምንለውጠው አይደለም። ጥሪያችን እሱ አይደለም ወገኖች። እግዚአብሔር ለዘላለም ጠርቶን ጊዜያዊውን ፍለጋ እድሜና ጉልበታችንን ልናጠፋ ይገባንም። አውነት ነው ያስፈልገናል ጊዜያዊው ነገር ያስፈልገናል ነገር ግን በጽድቅ ነው መምጣት ያለበት። ያስፈልገናል ነገር ግን እግዚአብሔርን በመፍራት ነው ወደኔና ወደናንተ መምጣት ያለበት። የተጠራንለት ዋናው የዘላለም ህይወት መሆኑ መረሳት የለበትም። ለጊዜው በሆነ ምግብ ብኩርናውን እንደሸጠ እንደ ኤሳው እንዳንሆን። ኤሳው ታሪኩን ታውቁታላችሁ ወገኖች። የበኩር ልጅ ነው። በውልደቱ የበኩር ልጅ ነው። ለበኩር ልጅ የሚገባው ክብር የሚገባው በኩርነትን በማይረባ ነገር ሲሸጥ ታገኙታላችሁ። በአንድ ጊዜ ምግብ በኋላ ደግሞ ይጸጸትና ያንን መልሶ ለማግኘት ትልቅ ጥረት ቢያደርግም ቢያለቅስም አላገኘም ነው የሚለን መጽሐፍ ቅዱስ። አላገኘም። አንዳንድ ነገሮች ካቃለልናቸው በኋላ መልሶ ማግኘት ከባድ ስለሚሆን በክርስቶስ ያገኘነውን ያንን ደህንነት በክርስቶስ ያገኘነውን ያንን ህይወት አክብረን ወደፊት የምንሄድ መሆን መቻል አለብን ማለት ነው ወገኖች። የዚህ የተስፋን እናገር ፕሮግራም ዋና ዓላማ ከቀደሙ ከኛ በፊት ከነበሩ የእምነት አባቶች ከሆኑ ባንድም በሌላም መንገድ በኔና በእናንተ ህይወት ውስጥ ተጽኖ ከፈጠሩ መልካም ተጽኖ ከፈጠሩ በጎ ተጽኖ ከፈጠሩ ከነርሱ ህይወት መቅሰም ነው ከነሱ ህይወት መማር ነው። አንድ ጊዜ ታገሱኝ ወገኖቼ ፓስተር ይደውለ ነው። ፓስተር እስኪገባ ድረስ አንድ ነገሮችን ላንሳ ወገኖቼ አዎ እውነት ነው። በምድር ላይ እግዚአብሔር በአላማ ነው እያኖረን ያለው። በምድር ላይ ለመኖር የሚያስፈልጉንን መሰረታዊ ነገሮች ለማሟላት እኔና እናንተ በጽድቅ መደረግ የሚገባቸውን ነገሮች ሁሉ ማድረግ አለብን፣ መስራት አለብን፣ መማር አለብን፣ መነገድ አለብን። መደረግ ያለባቸውን ነገሮች በሙሉ በጽድቅ ይሁን እንጂ ማድረግ ይጠበቅብናል። እነዚህ ነገሮች ግን ያንን የከበረውን ነገር የሚያስጥሉን መሆን የለባቸው። በአብዛኛው አሁን ያለን ችግር ምንድን ነው? ጊዜያዊውን ነገር በመመልከት ዘላለማዊውን ነገር የሚጥል አካሄድ ነው እየሄድን ያለን። የከበረውን ነገር በጊዜያዊ ነገሮች ዘላለማዊውን ነገር በጠፊ ነገሮች የመተካት ዝንባሌ ይታያል። ይሄ ክርስትናን ውጤታማ ያደርገው ወገኖች ጊዜያዊው ነገር ዘላለማዊውን ነገር እንዲተካልን ማሰብ የለብንም። ጌታን የምንከተለውና የምናመልከው ጊዜያዊውን ነገር ፍለጋ እንደሆነ ማሰብ የለብንም። ብርና ወርቅ አስበን ቤትና ንብረት አስበን የሚያልፉትን ነገሮች ፈልገን ጌታን እንደምንከተል መታሰብ የለበትም። አይደለም ጥሪው እሱ አይደለም። የተጠራነው ለዘላለም ህይወት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የሞተው ለኔና ለናንተ የኃጢአት ይቅርታ አልፎም የዘላለም ህይወት ሊሰጠን ነው። በአሁኑ ዘመን ግን የምንመለከተው በአብዛኛው ሰው ሁሉ ጌታን የሚያመልክበትን ምክንያት ጠጋ ብለን ስንጠይቅ
ጌታን የማመልከው እንዲህና እንደዛ እንዲሆንልኝ ነው ይላል። እነዚህ ነገሮች ተጨማሪዎች ናቸው። መጽሐፍ ቅዱስ አስቀድማችሁ የእግዚአብሔር መንግስትና ጽድቁን ፈልጉ። የእግዚአብሔር መንግስት ጽድቅ ፈልጉ፣ የቀረው ነገር ይጨመርላችኋል። ጽድቁን ስንፈልግ፣ መንግስቱን ስንፈልግ፣ ክብሩን ስንፈልግ፣ እርሱን እና እናንተን የፈለገበትን ዓላማ አስቀድመን ስንፈልግ የሚሆነው ነገር የምንራመደው እርምጃ ሁሉ ለዚያ ጽድቅ የሚገባ ህይወት ይሆናል። ለዚያ እግዚአብሔር እኔና እናንተን ለጠራበት ዓላማ የሚያበቃ እርምጃ የምንራመድ ይሆናል። አኗኗራችን፣ አስተሳሰባችን፣ ምርጫችን፣ ውሳኔያችን ሁሉ በከበረውና በተዋረደው መካከል ያለው ልዩነት ለይቶ ማየት የሚችል ይሆናል ወገኖች። እንደ ቅድም አስቀድሜ እንዳነሳሁት እንደ ኤሳው የሚበላ ነገር ፍለጋ፣ ጊዜያዊ ነገር ፍለጋ፣ አላፊ ነገር ፍለጋ የከበረውን ነገር አውጥተን የምንጥል አንሆንም። ይቺ ብኩርና ለምኔ ናት? እኔ በረሃብ ልሞት ነው ሲል ታገኙታላችሁ። ይገርማል። ብኩርናን ከአንድ ጊዜ የምሳ ዝግጅት ጋር ሲያገናኘው ወይም በአንድ ጊዜ ምሳ እና ቁርስ ከሚበላ ነገር ጋር አገናኝቶ የከበረውን ነገር እንደ ተራ ነገር ሲቆጥረው ታያላችሁ። ዛሬ እግዚአብሔርን የሚያገለግሉ ወንድሞቻችን፣ ታላላቆቻችን፣ በእምነት ምሳሌዎቻችን ናቸው ብለን የምንላቸው ሰዎች ትላንት የተራመዱት እርምጃ ዛሬ እኔና እናንተ የምንጠይቃቸውን ነገሮች የሚያስጠይቃቸው አልነበረም። እንደሱ አልነበረም የሚጠይቁ እንደው የቴክኒኩ ሁኔታ ከተመቻቸልን ፓስተር ተመልሶ ሲገባ ዝርዝር ነገሮችን ለማየት እንሞክራለን። እነሱ ግን ቀድሞ በነበሩበት ጊዜ እንደዚህ አልነበረም የሆነው። የሆነው ሌላ ነበር። የሆነው ለክብሩን ፍለጋ ነበር ሲራቡ የነበረው፣ ሲጠሙ የነበረው መድኃንን ፍለጋ፣ የሰዎችን መዳን ፍለጋ፣ ለሌሎች መዳን ዋጋ በመክፈል ነበር ሲተጉ የነበረው እንጂ የሚያልፈውና የሚጠፋውን ነገር ፍለጋ ሌሎችን የሚያሳዝንና ልብ የሚሰብር ሁኔታ ውስጥ እየገቡ አልነበረም። አያችሁ ወገኖቼ፣ ክርስትና የተዘጋጀልን በክርስትና ምንድን ነው የሚለውን ለይተን ማየት ስንችል የምንራመደውንም እርምጃ ለዛ ለተጠራንለት ጥሪ የሚገባ እናደርገዋለን። ወገኖቼ፣ ለዘላለም ሕይወት ጠርቶናል ጌታ። ለእግዚአብሔር ልጅነት ክብር ጠርቶናል ጌታ። የሚያልፈውን ነገር ሁሉ አሳልፈን ከማያልፈው ክብሩ ጋር ከማያልፈው ዘላለማዊ ህይወት ጋር እሱ ለእኔና ለእናንተ መስቀል ላይ ከሞተበት ዓላማ ጋር እንድንስማማ እግዚአብሔር እኔና እናንተን በክርስቶስ ጠርቶናል። እዚህ ላይ ምን ያህል እናተኩራለን? ፓስተር ሊያመለክተን እንደሞከረው ምን ያህል ነው ከየት ተነስቼ የት ደርሻለሁ፣ ከዚህ በኋላስ እንዴት ልራመድ የሚለውን በጥንቃቄ እየመራ ነው ያለ ነው ነው ወይንስ ትውልዱ በትምህርተ ንፋስ እንደሚፍገመገመው እኔና እናንተም በትምህርተ ንፋስ እየተፍገመገምን? የዚህ ዓለም ሰዎች ከዚህ ዓለም ነገር ኋላ ይሮጣሉ። ከዓይናቸው አምሮት ጋር፣ ከስጋቸው ምኞት ጋር ይሮጣሉ። ክርስቲያን ግን ከጌታ ጋር ነው የሚሮጠው። ክርስቲያን ግን በጌታ የታየለትን ነው የሚያየው። ክርስቲያን ግን አንተ የከበረ ያልከው በፊቴ የከበረ ነው፣ አንተ የተዋረደ ያልከው በፊቴ የተዋረደ ነው እያለ የሚራመድ ነው፣ የሚመላለስ ነው። ይሄ ነው ክርስቲያንን የሚለይ። ክርስቲያን አገሬ በሰማይ ነው እያለ የሚኖር ነው። ከዚያ የሚመጣ ጌታ አለኝ፣ እርሱ በመጣ ቀን ይህን የተዋረደውን ስጋዬን፣ ዛሬ ታማሚውን ስጋዬን፣ ዛሬ የሚፈተነውን ስጋዬን፣ በተለያየ የህይወት ውጣ ውረድ ውስጥ እያለፈ ያለውን ስጋዬን የከበረ አካል እንዲለብስ ያደርገዋል የሚል ነው። ኦኬ፣ በጣም አዝናለሁ ፓስተር። እንግዲህ ያው ሰው ሰራሽ ነገር ይሄ ያለ ነው። አዎ፣ እንደ ኦዲየንሱ አድማጮች እና ተከታታዮች እንዳይቸገሩ ነው እንጂ እኛ እንኳን መቼም። እውነት ነው፣ እውነት ነው። እንግዲህ አንዳንድ ጊዜ እንዲያውም ከኢትዮጵያ ብዙ ጊዜ በጣም ነው የሚያስቸግረን እና እንግዳ ከኢትዮጵያ ሲኖረን እየተቀባበልን ነው አገልግሎቱን የምናገለግለው። ስለተለመደ እናንተ ጋር ብዙም የተለመደ አይደለም፣ ግን ይከሰታል። አንዳንድ ነገር እያልከን ነበር እንደው ያንን የጀመርከውን ሀሳብ። እሺ፣ በአጭሩ ልኳችንና ወደ አንተ ጥያቄ ወደሚቀጥለው ይሄዳለሁ። ኤፌሶን 5:1 እንግዲህ እንደተወደዱ ልጆች የሚለው ጋር ነው ቁልፉ። መወደዴን አውቀዋለሁ ሆይ እግዚአብሔር ምን ያህል እንደወደደኝ በእኔ ዘንድ የከበርክ ነህ እንደሚል
በእግዚአብሔር ዘንድ ምን ያህል የከበርኩ ሰው፣ ዋጋ ያለኝ ሰው፣ በቂ ጊዜ የተሰጠኝ ሰው፣ መዳኔ በእግዚአብሔር ዘንድ ትልቅ ትኩረት ያገኘ፣ ከጨለማ መውጣቴ፣ ከሞት ማምለጤ፣ ከባርነት መፈታቴ በእግዚአብሔር ዘንድ ትልቅ ዋጋ የተሰጠው እግዚአብሔር ስራዬ ብሎ የሰራው ጉዳይ እንደሆነ ገብቶኛል ወይ? ይሄ ገብቷችሁ ከሆነ ነው የሚለው። ይሄ ገብቷችሁ ከሆነ ምላሹ ምንድን ነው? እንግዲያው በሙሉ ልባችሁ ሳትቆጠቡ ሳታመነቱ ሳታሰልሱ ገባ ወጣ ሳትሉ እግዚአብሔርን በሙሉ ልባችሁ የምትከተሉ ሆኖ ይሄ ነው ምላሹ። አሜን። በሙሉ ልባችሁ የምትከተሉ ሆኖ በግማሽ አይደለም፣ በሩብ አይደለም፣ እንዳመችነቱ አይደለም፣ እንደ ጊዜ ሁኔታ አይደለም፣ እንደ አቅሜ ሊባልም የለም። ምክንያቱም ከእናንተ ማንም ጥበብ ቢጎድለው ሳይነቅ በልግስና የሚሰጥ አምላክ አለ ስለሚል አሜን አሜን። ያንሰኝ እንኳን የፓሽኔ ቢቀዘቅዝና ቢቀንስ እንኳን እግዚአብሔር ሆይ በሚገባና የምትጠብቀውን ያህል እንድከተልህ እንድሮጥልህ እንዳመልክህ እንዳገለግልህና እንድኖርልህ እርዳኝ ብንለው በቂ ጸጋ ይሰጣል። አሜን። እናንተ ቢጎልባችሁና ቢያጥራችሁ እንኳን ለምናችሁ አንድ ለምሳሌ ከኋላ አውሬ የሚያባርረው ወይም ደግሞ ጦር የያዘ ሰው የሚያሳድደው አንድ ተሰዳጅ ቢኖር የሚሸሽ ሰው ጉልበቱን አይሰስትም፣ አይደለም? እውነት ነው። ጉልበቱን አይሰስትም። ዓላማው ነፍሱን ማዳን ስለሆነ እንደው ትንፋሹን ሰብሰብ አድርጎ ኤነርጂውን አጠራቅሞ የዛችን ሰዓት ሞት ለማምለጥ ከዛች ሰዓት ጥፋት ራሱን ለማዳን አይ ደክሞኛል አይልም። እውነት ነው። አቅሜ እዚህ ድረስ ነው አይልም። እስትንፋሱ በላዩ ላይ እስካለች ድረስ ዳገት ነው፣ ውሃ ነው፣ ወንዝ ነው አይልም። ራሱን ለማትረፍ ይሮጣል። አዎ፣ የሚሮጠውን ያህል በሙሉ ኃይላችሁ። አንድ ጊዜ አንድ ምሳሌ ብሰጣችሁ ፈሪና ነው ደፋርና ጭስ እንደሚባል ብቻ በአብዮት ዘመን ነው እና በምናመልክበት ነገሩን ስትሰሙት የበለጠ ያስቃችኋል። እና እኔ መቀላቀል ደስ ይለኛል አንዳንድ ተጨባጭ የሆኑ ምሳሌዎች እና ታሪኮች። እና ልጆች ነን፣ ገና በአስራዎቹ ቤት መጨረሻ አካባቢ ነን። ያው በቃ በጌታ ፍቅር በጣም ነው የምንቀጣጠለው። እና ወደ አንድ ቦታ ወደ አንድ ጸሎት ቤት አይደለም፣ የትምህርት የአዳሪ ትምህርት ቤት የክርስቲያን አዳሪ ትምህርት ቤት ውስጥ የሚደረግ አንድ ፕሮግራም ነበር። እና ወደዛ ለአገልግሎት ተጠርቼ ነው ገና ሶሮ መዝሙር እንደጀመርኩ አብሮኝ የሚያገለግሉትን አኮርዲዮን በመጫወት የሚረዳኝ ወንድም ነበረ። ጊታር ምናምን አልለመድኩም ያኔ አልነበረምም። እና ሁለታችን ሄደናል እና ወደዛ ወደ አገልግሎት ቦታ ከሳምንት በፊት በመደበኛው የአገልግሎት ቦታችን ወይም በቤተ ክርስቲያናችን የአካባቢ የቀበሌ የቀጠና የምንትስ ይሄ የደርግ መዋቅር የታችኛው መዋቅር ያለ ሲስተሙ በሙሉ መጥቶ ቤተክርስቲያን ግቢ ውስጥ ተኩስ ተኩሶ ብዙ ሰዎችን ረግጦ እኛንም እንደዚሁ በቃ የሚያጣፋውን አጣፍቶ ምን የሚለውን ቀንደኛ ቀንደኛ የሚለውን ሰብስቦ በአውቶቡስ ጭኖ ወደ እስር ቤት ዝም ብሎ እንዲያ ወጣት ተከታይ ምናምን የሚለውን ደግሞ ለጊዜው ያው በእርግጫም ምንም ብለው በቃ ለቀቁን። እና ይሄ ከሆነ ከሳምንት በኋላ ነው እዛ ቦታ የሄድ ነው። እና እንደሄድን ያው ገና ተካፋዮች ስላልመጡ የመዝሙር ማጥኛ ክፍል ብለው ቤዝመንት ውስጥ አስገብተውን ምድር ቤት ውስጥ በሉዚ ክፍል አጥኑ ብለውን እነሱ ወጥተው ያው ዝግጅታቸውን ጀመሩ ማለት ነው። እና ዝግጅታቸውን ሲያደርጉ እኛም ቤዝመንት ውስጥ ሆነን መዝሙር እያጠናን አናታችን ላይ ልከኛ ከገባንበት ክፍል አናት ላይ እንግዲህ ለእኛ ጣራ እንበለው ለአዳራሹ ደግሞ ወለል ነው እና ወንበርና እንትን ለማስተካከል ገገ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 ገ
ልክ መስማት ስንጀምር ምንድነው ተባባልን እና የጓደኛዬ ምንድነው በቃ ያኔ ዛሬ ሳምንት እዛ በእኛ ቤተክርስቲያን የተተኮሰው ተኩስ የነበረው መረባበሽ የነበረው እርግጫ የነበረው ጥፊ የነበረው ምን በቃ መጣብን በቃ እዚህም ተጀመረ ማለት ነው ሰዎቹ ገና ከመግባታቸው ያ ተኩስና ሩምታ በቃ መጣ ማለት ነው ብለን ራሳችንን ለማዳን የገባንበት ኮሪደር ጠፋብን ወጣን በዛ ስንሮጥ በጣም ረጅም ነው ኮሪደሩ የሆነ ቦታ ይወስደናል በዛ ስንሮጥ ይወስደናል ትልቅ ፋሲሊቲ ነው ትልቅ ቢልዲንግ ነውና ወደ ነበርንበት ተሰጠን ጥናት ክፍል ተመልሰን ቤዝመንት ነው ብያቸዋለሁ እና ትንንሽ መስኮቶች ላይ ጫፍ ላይ ከእንትኑ ከጣራው ከሲሊንጉ ዝቅ ብሎ መስኮቶች የተከፈቱ መስኮቶች አሉ። እንዴት አድርገን ግርግዳውን በዋጠን እንደወጣን ወጣችሁ ነው እንዴ? ይኸው እንትኑ እንደ እጅ እንኳ ብንዘረጋ ከእጃችን በላይ ነው ያለው መስኮቱ። ምንም መቆሚያ ነገር የለውም። እንዴት አድርገን በምን ተአምር በዛ መስኮት ላይ ወጥተን ሜዳ ላይ ራሳችን ታገኝ ነው አናውቅ። ሰው ሲደነግጥ ይህን ያህል ይሄዳል ነው አለቀ። ሰው ሲደነግጥ ነፍሱን ለማዳን አልችልም፣ ደግሞኛል፣ ይሄ ነገር ከባድ ነው፣ አያስኬድም፣ ምንትሴ የለም። በደመ ነፍስ ነው የሚሄደው። በደመ ነፍስ ያለ የሌለ ኃይሉን የሌለ አቅሙን ጉልበቱን ነው የሚጠቀመው እና የሆነ አይነት ሆርሞንም የሚረጭ ይመስለኛል። የሆነ አይነት ኬሚካል በሰውነት ውስጥ የሚረጭ ይመስለኛል። ያችን ሰዓት ብቻ ተጠቅሞ ያችን ሞመንት ያችን ሰከንድ ተጠቅሞ ነፍሱን ለማዳን ለምንድን ነው የምሳሌ ያመጣው ያላችሁኝ እንደሆነ አሁን የምንኖርበት ዓለም በስጋ የምንመላለስበት ዓለም አደገኛ ዓለም ነው። አደገኛ ዓለም ነው። ሁከተኛ ዓለም ነው። ግርግር የበዛበት ግዳይ ወይም ሞት የበዛበት ዓለም ነው። ጥፋት የበዛበት ሰይጣን ዓለምን እያንጓጓ ነው። በቃ እያንጓጓ ነው ያለው፣ እየተንኳኳ ነው ያለው ዓለማችን ከዚህ ጓጓታ ለመዳን ለመትረፍ ወይም ራስን ለማትረፍ ነፍስን ለማትረፍ ያለ የሌለ አቅምህን ያለ የሌለ አቅምሽን ተጠቅመሽ ሲያቅትሽ እግዚአብሔር እርዳኝ ከዚህ የጥፋት ዓለም ከዚህ ክፉ ዘመን አምልጬ በመንግስትህ ለመገኘት አንተ ብቻህን በምትቆጣጠረው ወረዳ ለመገኘት ነፍሴን ለማዳን አሁን ማመነታበት ጊዜ አይደለም። እችላለሁ አልችልም፣ ይመቻል አይመችም እምልበት ጊዜ አይደለም። እውነት ነገ ተነገ ወዲያ እምልበት ጊዜ አይደለም። ጨዋታ የለም፣ አሁን በህይወት ጨዋታ የለም። እና ያለ የሌለ ኃይልን ተጠቅሜ ሲያቅተኝ እግዚአብሔርን ጠይቄ መንፈስ ቅዱስ እርዳኝ ብዬ በዚህ ጊዜ ጨዋታ ማቆም። ጨዋታ ስላችሁ እኔ አሁን ራሱ እየተጫወትኩ ነው እንዳያችሁት። የሚያስቅ ነገር ታሪክ ያለ እንጫወታለን። የተቀደሰ ጨዋታ፣ መልካም ጨዋታ እና ምንም አይነት መዝናኛ ምንም አይነት መደሰት የለም እያልኩ አይደለም። በህይወት ከሆነ ግን በእምነታችን ከሆነ በጌታችን ጉዳይ በመንግስተ ሰማይ በኢተርኒቲ ጨዋታ የለም። እውነት ነው። በዘላለም ህይወት ቀልድ የለም እና ያለ የሌለ አቅምህን ተጠቅመህ ሮጠህ አምልጥ ነው። አሜን አሜን። እንግዲህ እንደተወደዱ ልጆች መወደዳችሁ በጣም ገብቷችሁ ከሆነ እግዚአብሔር እንደወደዳችሁ እወዳችኋለሁ ብሎ የሰማይን መስኮት ከፍቶ አንገቱን አስወጥቶ እወዳችኋለሁ ዳኑ ብሎ ተመልሶ መስኮት የዘጋ አምላክ አይደለም። ሰው ሆኖ ስጋ ለብሶ ምድር ወርዶ ራሱን በሰው ምስል በሰው አምሳል አስገኝቶ በውርደት መንገድ አልፎ ሞቶ ነው ያዳነህ። አሜን። ሞቶ ነው ያዳነሽ። ቀልድ አይደለም፣ ጨዋታ አይደለም። የእንትና ቸርች አባል ነኝ፣ የእንትና የሚባል ነቢይ ወይም አስተማሪ ተከታይ ነኝ፣ እንትና የሚባለው ዘማሪ አደንቃለሁ፣ ይሄ አይደለም ክርስትና። እውነት ነው። የሞት የሽረት ሃሌሉያ አሜን። ተጋድሎ ነፍስን የማዳን የማትረፍ ህይወት ነው እና መጽሐፍ ቅዱስ እኛ ነፍሳቸው ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት
አይደለንም ይላል አሜን አሜን ያቱ ከመያምኑት አሜን አውሎስም ለጢሞቴዎስ ተጋደል ይላል ህይወት ክርስትና ተጋድሎ እንደሆነ ጦርነት እንደሆነ ቀልድ እንዳልሆነ አሜን አሁን ቅርብ ዘመን የመጣው የክርስትና ዘይቤ እና መረዳት አስጊ ነው አስፈሪ ነው ምን ነው አስጊ አስፈሪ ያልኳችሁን ያላችሁ እንደሆነ በቃ መጨፈር ነው ተደሰት በጌታ ሌላውን ነገር እርሳው ምን ጥሩ ነው በጌታ መደሰት በእንግዲህ በምን እንደደሰታለን ምንም እዚህ ላይ ምንም ተቃውሞ የለም ግን እሱ ብቻ ነው ወይ ተጋደል የሚል ሴት አለ እውነት ነው ከኃጢአት ጋራስ ደምን እስከ ማፍሰስ አልተዋጋችሁም ደምን እስከ ማፍሰስ ከኃጢአት ጋር ገና አልተጋደላችሁም ይላል ዕብራውያን መጽሐፍ እውነት ነው ከኃጢአት ጋር ከዓለም ጋር ገና እኮ ደም እስከ ማፍሰስ ድረስ ተጋድሮ ይጠብቀን የለም የት ሄደ ይሄ ወንጌል የት ማለት ገባ ማን ነው የሚያስተምረው መቼ ነው ትውልድ ይሄንን ቁም ነገር ያለው ትምህርት የሚሰማው የሚለው ሁሉ ይቆጫልና ወገኖቼ ምንድነው የመጨረሻ አስተንፋስህ ነውና በዚህ የመጨረሻ አስተንፋስ ተቀማ የምታስተላልፈው መልእክት ለተወለዱ ቢባል ኤፌሶን 5:1 ነው መልእክቴ እንግዲህ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ብዬ ትንፋሼ ቢያበቃ አሜን የሰማው ቢያስብበት አሜን ሆምወርክ ነው ሁሉም ይስራው እግዚአብሔር ይባርካችሁ አሜን አሜን ፓስተር ጌታ ይባርክህ እግዚአብሔርን የምትከተሉ ሁኑ መጨረሻችሁ እንዲያምር የተዘጋጀላችሁን መውረስ እንድትችሉ አትመሳሰሉ የጠራችሁን ምሰሉ ነው ያልከን ያለውና ጌታ ይርዳን ምን ያህል ይሄ ነገር ገብቶናል እንዴ እናንተ ከኛ ቀድማችሁ የነበራችሁት የእግዚአብሔር ሰዎች የእግዚአብሔር ቤት አገልጋዮች በሕይወታችሁ ከፍታውንም ዝቅታውንም ያያያችሁት የምትነግሩንን መስማት እንድንችል እግዚአብሔር ቃል ስትነግሩን መስማት እንድንችል የምንፈልገውን ሳይሆን የሚያስፈልገንን የሚነግሩንን የእግዚአብሔርን ሰዎች መስማት እንድንችል ጌታ ይርዳን ፓስተር አሜን አሜን እንደውላችሁ አሜን አሜን ጌታ ይባርክ እንደው የተወሰኑ ነገሮች ላንሳ ምናልባት ቴክኒኩ አንዳንድ ነገሮችን ስለ አዘበራረቀብን እንደፈለግን ወደፊት መሄዳልቻለም እንደው አንዳንድ ነገሮች ላንሳና ትውልዳችን መማር እንዲችል ማየት እንዲችል እኔና ወንድሞቼ ከእናንተ ወንጌል የሰማነው እንግዲህ ብዙ ጊዜ እንደምለው አንተና ካንተ ጋር የነበሩ ባንተ ዘመን እግዚአብሔርን ያገለገሉ የእግዚአብሔር ሰዎች ብዙ ለእናንተ የማይገባችሁ ምናልባት ማትረዱት ማን እንደሆነ የማታውቁትን ተጽኖ አርጋችኋል በሕይወታችን በጎ ተጽኖ ጌታን እንድናይ የሚያደርገን ይሄ እንዴት ሆነ እንዴት ነው ለዚህ የበቁት በጎ ተጽኖ በሌሎቻችን ሕይወቱስ መፍጠር የቻሉት እንዴት ነው ምን ያህል ነው ከጌታ ጋር የኖሩት የሚለውን ብናውቅ የበለጠ ይጠቅመናል ብዬ አስባለሁና በጌታ ቤት በአገልግሎት ምን ያህል ቆየህ? ደግሞም ጌታን በማግኘትና ወደ አገልግሎት በመግባት መካከለ የነበረው ዝግጅት ምን ይመስል ነበር እንደው ብታስረዳን?